ሰላም ጤና ይስጥልን የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን፣ ተምሳሌት የተሰኘው ፕሮግራማችን እነሆ ተጀምሯል። እንግዲህ እንደተለመደው ተምሳሌት በተሰኘው ፕሮግራማችን የተለያዩ አገልጋዮችን በተለያዩ ሙያ ላይ የተሰማሩ ሰዎችን ምሳሌ የሚሆኑ ሰዎችን እያቀረብን ለእናንተ የምናደርስ ይሆናል። በዛሬም አንድ እንግዳ ይዤላችሁ መጥቻለሁ። የእግዚአብሔር ኤልሻዳይ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆኑትን አንድ እንግዳ ይዤላችሁ ቀርብ ያለው ከእሳቸው ጋር የምናደርገውን ቆይታ እስከ መጨረሻው ድረስ እንድትከታተሉ በአክብሮት ጠይቃለሁ። ጥሪን አክብረው ስለመጡ ከልብ እጅግ አድርጌ አመሰግናለሁ። እኔም ከልብ አድርጌ አመሰግናለሁ። እግዚአብሔር ባርክሽ። አሜን። እንግዲህ ለተመልካቾችም ለእኛም እስቲ በደንብ ራስዎትን ያስተዋውቁልኝ። ነቢይ ዓለማየሁ እሸቱ እባላለሁ። እግዚአብሔር ኤልሻዳይ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ነኝ። ሁለት ቦታ ቤተክርስቲያንን ተክለናል። አንደኛው ካሳንችስ ላይ ነበር፣ ሁለተኛው ደግሞ ጀርመን አደባባይ ላይ ነው። ያንን እየመራሁ እገኛለሁ። እንግዲህ ወደ ጥያቄዎቼ ከመግባቴ በፊት ጌታን የተቀበልኩበትን ቦታ መናገር አስፈላጊ ሆኖ ስላገኘው በቅድሚያ እግዚአብሔር በብዙ አይነት መንገድ ይናገረኝ ነበር። በወጣትነት በልጅነት እድሜ እግዚአብሔር ይፈልገኝ ነበር። እኔ ደግሞ በራሴ መንገድ የምሄድ ሰው ስለነበርኩ፣ በጫት በመጠጥ በሱሶች ሁሉ የታሰርኩ ሰው ስለነበርኩ እግዚአብሔርን ለመቀበል ፈቃደኛ አልነበርኩም። በኋላ በመጨረሻው ቀን እንደዚሁ ጫት እየቃምኩ ታላቅ እቴ ቤት ሸዋዬ ቤት እሸቱ የምትባል ታለችኝ ከሀረር ወደዚህ መጥቼ እንደዚሁ እየቃምኩ ሳለ የእሷ ጓደኛ የሆነች ገነት ኃይሉ የምትባል እህት ስለ ጌታ መሰከረችልኝ። ወደ ቸርች ይዛኝ ሄደች። ቀጠና ሁለት ሙሉ ወንጌል 1985 ጌታን ተቀበልኩ እና በዛው ቀን ከብዙ ስራት እግዚአብሔር ፈታኝ። የደህንነት ትምህርት በዛው ቤተ ክርስቲያን ቀጠና ሁለት ውስጥ ለሰባት ወር ከተማርኩ በኋላ የጥምቀት ስርዓት በዛ ቤተ ክርስቲያን ወስጃለሁ። ከዛ በኋላ ነው ወደ አገልግሎት ከሁለት ዓመት በኋላ ልመጣ የቻልኩት። እንግዲህ ወደ አገልግሎት ከመጡ በኋላ የተለያዩ ስራ ላይ ተሰማርተዋል እና እስቲ ምን ነበር? አገልግሎት ላይ ከመጣው በፊት ያው ሙሉ ጊዜን ነው የሰጠሁት በ22 ሙሉ ወንጌል ቤተ ክርስቲያን። በዛ ቤተ ክርስቲያን ውስጥ ሙሉ ጊዜ ሰጥተን ወደ 10 ዓመት እንደዚሁ በነጻ አገልግያለሁ። ከዛ በኋላ ያው በውስጥ ያለውን ጸጋ አይተው ቤተ ክርስቲያን በተደጋጋሚ ያው በቤተ ክርስቲያን ውስጥ በነቢይነት አገልግሎት ስለማገለግል በዛች ቤተ ክርስቲያን ውስጥ የፈውስ ፕሮግራም ኃላፊ ሆኜ በሙሉ ወንጌል በአብዛኛው ቦታ ውስጥ አገልግያለሁ። በቀጠና ሁለት፣ በ22 ሙሉ ወንጌል፣ በጎተራ፣ አዲስ አበባ ውስጥ ባሉት በአብዛኛው አገልግያለሁ። እስከ ስቴዲየም ድረስ አገልግያለሁ። ለዚህም እንግዲህ የረዳኝ እግዚአብሔርን አመሰግናለሁ። ከዛ በኋላ ከአስር ዓመት በኋላ እግዚአብሔር ይህን ራእይ ሲሰጠኝ ለቤተ ክርስቲያን አቀረብኩ። ያው ቤተ ክርስቲያን መልቀቅ ፈቃደኛ አልሆኑም። በተደጋጋሚ ለአንተ የተናገረ እግዚአብሔር ይናገር ብለውኝ ያንን ጥሬን እግዚአብሔር በሚገምር መንገድ ተናገራቸው ለነሱ። በተለይም በጣም የምናከብር የቤተ ክርስቲያን ሽማግሌ አቶ ሲሳይ ወርቁ ይባላሉ እና እሳቸው እግዚአብሔር ራእይ ሰጠኝና መልእክት ሰጠኝ። እሳቸው ታመው እንዳለ ራሳቸውን ታመው ነው ያንን ነገር አይቼ ስነግራቸው እንደ ሴት ካስክ አድርገዋል። የጭንቅላት እጢ ያለባቸው ብዬ ያንን መልእክት ስናገር አላመኑኝም። ሄደው ሲመርመሩ ተገኘ። ከዛ ሄደው ባንኮክ ታክመው መጡ። ከዛ በኋላ ይሄ እውነተኛ አገልጋይ ነው፣ እግዚአብሔር ባይለው ልውጣ አይልም አሉ። በተለያዩ አገልጋዮች አሁንም በነ ፓስተር ዳዊት በፓስተር ፋሲል እግዚአብሔር ራእይ እንዳለው በእኔ የተናገራቸው የዛን ጊዜ ደስ ብለው ጸልየው ደብዳቤ ጽፈው ሶስት ሽማግሌዎች ልከው ካሳንችስ ላይ ቸርች እንድከፍት አድርገውኝ ያን ራእይ ያካሄድኩ አሁን ወደ 15 ዓመቴ ነው። እንደው አገልግሎት ከመጀመሩት በፊት ወታደር እንደነበሩ ሰምቻለሁ እና እስቲ እሱን ህይወት። ወታደር ነበርኩኝ በኡጋዴን ውስጥ ለረዥም ዓመት ነው። እዛም 14 ዓመት እንደዚህ ነው ያገለገልኩት። መድፈኛም ነበርኩ፣ ሾፌር ነበርኩ። ብዙ ጊዜ ያው እንዳልኩሽ እግዚአብሔር ይፈልገኝ ነበር ያን ጊዜ ሁሉ እና በተለይም ወደዚህ አገልግሎት የመጣሁበት አንደኛው ወደዚህ ጥሪ ልመጣ የቻልኩበት ምክንያት ውሃ ወስዶኝ ነበር። ዋቢ ወሸበል የሚባል ወንዝ ወስዶኝ ነበር እና በእግዚአብሔር ነው በዛን ጊዜ ታደገኝ። እኔ እግዚአብሔርን አላቅም እና እዚህ ህይወት ብርሃን የሚባል ቸርች ላይ አንድ እህት መልእክት አመጣች። አንድ ሰው ከውሃ ውስጥ ያለ ኢሳያስ 43 ላይ አንበበችና
عند سو كهوستي وتاسوال لجزابيري تفاسوال لاجل غلوتي ترى البلا ترى أчин ينم بيلكو نهونم ملسال جتوم تان تصلي تشيلين ولا تنيا باستر أسراتي تبالة مسجانة تشي باستر سوم نز بدنك كالب بوتاو تتو جزابيري لبزونا قريف اللجهال بلو سوم تصلي لين كذاب حالان ولا لاجل غلوت يجباوت لاجل غلوتنا ناوت درنا نمي مساسلاتونا قرال او يصرقي هوتنو بقدسنا اغزابيرن بمفراتنو اغزابير بيت متاغل غيوانياو كن بعالم تطلالفش سلونا بطام يلايال بطام يلايال كن هول غزي زغجو مهونو بوتادر بيتم زغجو بزي باغزابير بيتم زغجو مون عند اينت بحر يالو ليلاو كن يا عالم سيستم لو بزي يالو بزي لاي دمو اغزابيرن بمفرات متاغل غيبتن يالو انغري وي قطتا ود نبيينت اغلغلوت انديت اندجمرو بيناغرو አዎ ነገር በእኝነት አገልግሎት የጀመርኩት እንዳልኩሽ ገነም ምሎ እግዚአብሔር ራዮችን ያሳየኛል እና ያንን ራይ ሲፈጽመው ማየት ጀመርኩ በተለይ ቀጠና ሁለት ላይ እግዚአብሔርን ይሄ መልእክት ካንተ እንደሆነ አረጋግጥልኝ ብዬ ፓስተር ታሪኩ ሲያገለግል መልእክት ሰጠኝ ፓስተር ታሪኩን ያለበትን ህይወት ያለበትን አገልግሎት የትዳር ማቅጣጫ የሚያሳይ መልእክት ነው በግለሱ እጄ ነገርሁት በጣም ገረመው አንተ ትክክለኛ እግዚአብሔር ሰው ነው ብሎ ጸልይልኝ መልእክቴን አጣራው ትክክለኛ መሆኑን አጣራው ከዛ በኋላ ያው ቤተክርስቲያን ውስጥ ትንሽ ሰልፍ ያስነሳል የዚህ አገልግሎት በዛን ጊዜ ብዙ ነብይ የለም በጣም ማከብረው ወደ ጌታ ሄዷል ፓስተር ግርማ ቦጋለ የተባለ ሰው በጊዜውም ያለ ጊዜውም ቃሉን ስበክ በሚል ቃል ላይ ነው እንጂ ትኩረቱ ይሄን አገልግሎት ብዙ አይቀበልም ነበርና መልእክቶችን በጣም ይዘይ ነበር እንደውም ጠርቶ አንተ ጠንቋይ መስል መልእክት አታምጣ አስከማለት ድረስ ደርሶ ይነበር እግዚአብሔር ደግሞ በሱ ስር ቀርጻለሁ ስላለኝ በሱ ስር ተገዝቼ ይሄ አገልግሎት ፍሬ ላፈራችሏል ከዛ በኋላ መልእክቶቼን በአደባባይ ላይ በቸርቹ ሰጥቶኝ አየ ካየ በኋላ ፈቀደልኝ ለዚህም ደግሞ ለአገልግሎቴ መውጣት ፓስተር መርድ ለማ የተባለ በጣም አገልግሎቴ ርቶኛል ከአገልጋዮቹ ሁሉ መርጦ በአገልግሎቴን አይቶ ወደ ካናዳ ሀገር ልኮኛል በእንደዚህ አይነት መንገድ አገልግሎቴ እየሰፋ ሄዷል እንግዲህ አሁን ላይ ያለችው ቤተክርስቲያን እየተቸገረችበት ካለው አንዱ ነገር የእግዚአብሔር ድምጽ ነውና እግዚአብሔር ድምጽ መስማት ማለት ምን ማለት ነው ከዚህ ጋር በተያያዘ እንደው የእግዚአብሔርን ድምጽ እንዴት መለየት ይቻላል የእግዚአብሔር ድምጽ ማለት እግዚአብሔር ለሰዎች ሊናገር የፈልገውን ነገር የራሱን ሐሳብና ፍቃድ የሚገልጽበት መንገድ ነው እግዚአብሔር ድምጽ ማለት ለሰዎች በሚገባቸው መንገድ የሚገልጸው ሐሳብ ነው ያንን ድምጹን ግን መለየት ምን ይችላል አንደኛ በቃሉ ነው ሁለተኛ በራእይ ይናገራል በድምጽ ይናገራል በተለያዩ አገልግሎቶች ይናገራል አሁን ጥሪ ሲጠራኝ እኔ አሁን ለምሳሌ ሐዋርያት ሥራ 13 ላይ ቁጥር 2 ላይ ምን ይላል ሐዋርያት ሲጾሙ ሲጸልዩ እግዚአብሔርን ሲያመልኩ መንፈስ ቅዱስ በርባናስና ሳኦል ለጠራዋቸው ሥራ ለዩልኝ አለ እና ያን ድምጽ አይተው ሰምተው ጸልዩ ሰነበታቸው ይላል ስለዚህ ጥሪ እንዳለሽ በዛ ማውቅት ይችላል ሁለተኛ እግዚአብሔር ድምጽ መተለይበት መንገድ አሁን ለምሳሌ እግዚአብሔር በ2017 ጌታ ኢየሱስ ይመጣል ቢሉን ምንድነው ቃሉ የሚለው ቃሉ ልክ ነው ወይ በቃሉ ላይ ምን ብሏል ጌታ የክርስቶስ ሌባ እንደይመጣ ሰዓቱና ጊዜያቱን አታውቁም ይላል ተሰሎንቄ ላይ 5ም ላይ ቁጥር 2 ጀምሮ ከ16 ከ20 ይሄን ነገር ነው የሚናገረው መንፈስን አታጥፉ ትንቢትን አትናቁ ሁሉ መርመሩ ይላልና ማጣራት መመርመር ይቻላል ከእግዚአብሔር ቃል ውጪ ከሆነ አሁን እውነት ነው ማለት አይቻልም ሁለተኛ መፋታትን እጠላለሁ ይላል እግዚአብሔር ትዳርም ላይ አሁን ተፋቱ የሚል መልእክት ይመጣ ከእግዚአብሔር ቃል ውጪ ነው ስለዚህ እንደዛ አድርገሽ እግዚአብሔርን ድምጽ ትለያለሽ ከቃሉ ጋር አይጋጭም እግዚአብሔር ይመጣው ድምጽ ከቃሉ ጋር አይጋጭም እግዚአብሔር ምድርና ሰማይ ያልፋሉ እንጂ ከቃሉ አንዳች አታልፍም ነው ያለውና እግዚአብሔር ቃሉን ያከብራል በዚህ መንገድ ትለያለሽ እሺ መልእክትን ከራስ መናገር ለአገልጋይም ለተገልጋይም ምን አይነት ነገር ያስከትላል መልእክትን ከራስ መናገር አንደኛ ተጠያቂ ያደርግሻል እግዚአብሔር ጠይቅሻል ሁለተኛ ሰሚውንም ወደ ተሳሳቅጣጫ ስለምትወስጂው በሰውም ዘንድ ትጠየቂያለሽ ኤርሚያስ 5 ላይ ምን ይላል ኤርሚያስ ኢሳይያስ ምን አለው ከራስ መልእክት አምጥታልና እግዚአብሔር ሳይልክ መልእክት አምጥታልና በእግዚአብሔር ላይ አመጽ ተናግራል ይላል
بجزابير لايمن أمتص أيش كراس ملك مناجر بجزابير لايمتص مناجرنا سلزي بزي أمت موت هالهالو هنانيا بزو أمت موت إيلار إرمياس أمستلاي ورايلنا كراس مناجر الدنيا دفرت منو مندنو يعلم أوك ليون شلال إلي كوسيت أو جزابير سامولي شتارا ودي لي هيدوال من أربع سويو كلا وقع اندجنا بين الساحة تملسو جزابير ما قل قل على بتلام بتملس ملس على لو يكبرون كتوارو بتلي اندافي تونا لي الجزابير مهارينو جن بسات أن الدل متى كم شال على بن سلزي يجزابير دمت بزيت لي يالش እንግዲህ ከዚህ ጋር በተያዘ በተለያዩ ስፍራ ሄደው አገልግሏል በያስባለውና እንዴ አይነት ነገር የገጠሙት ነገር አለ አው ምንድነው በሁለት መንገድ ነው በአሁን ሰዓት በአስተኛ ነቢያት ምክንያት እግዚአብሔር ነገር ተሰድቧል በራሳቸው ሰዎች በሚሄዱበት አቅጣጫ ገንዘብ ተኮር በሆነ አገልግሎት ላይነት እግዚአብሔርን በመርፈር በሚያድርጉ አገልግሎቶች ጌታ ተሰርቦ መንፈስ ቅዱስ እንዳይሰራ ሆኗል ሁለተኛ ደግሞ አንድ ሚዛን የተበቀ ይገባሽ መንፈሱን አታጥፉ ነው የሚለው ትንቢትን አትናቁ ነው የሚለው እንደውም አንደኛ ቆሮንቶስ 12 ላይ ምን ይላል ትንቢትን በብርቱ ፈልጉ ይላል ለምን ጉባኤን ለማነጽ ነው ቤተክርስቲያን ለማነጽ ነው ይጠቅማል ይሄ የውቀት ቃል ይጠቅማል ሁለተኛ ነገስት 20 ላይ ስትመለከቺ ኢሳይያስ እግዚአብሔር ላከውና ለስቂያስ ምን አለው ትሞታል በለው አለው ሄደና ትሞታል አለው እስቂያስ ንሳ ገባ ጌታዊ በፊት ያደረኩትን በፍጹም ልበቅነት እንደርኩ አስብ ሲለው እግዚአብሔር ተመለሰና በልት ከርክ በተመለሰና ሄደና እስቂያስን ምሪዋለው አለው እና እንደውም በርሜው ላይ 15 አመት ጭምር ያለው አይ ያ መልእክት ባይመጣ ኖሮ ኢሳይያስ እስቂያስ ይሞት ነበር ግን መልእክቱ ስለመጣ ንሳ እንዲገባ ድል ሰጠው ስለዚህ የመገለጥ ለቤተ ክርስቲያን ለማነጽ የተሰጠ ስለሆነ ይጠቅማል ይሄን ስጦታ ማጥፋት የለብንም እና ሰዎችን ግን እንደዚህ አይነት ሜዱ ምንግን ሰዎች ያው ይግድ ለቤተ ክርስቲያን ዋኖች መገዛት ስለአለብን መመከር አለባቸው እንዲመለሱ መደረግ አለብን ሰው የሚያገለግለው ልጅ እንደምር እግዚአብሔር እንደዚህ ይመራቸዋል ስለሚል እግዚአብሔር ማህሪ ስለሆነ ሰው ከስታቸው ተመለሰው እግዚአብሔር እንዲያገለግሉ ቢደረግ ጥሩ ነው ሁለተኛ ደግሞ የሚያስተምሩትም ሰዎች ሚዛን የተበቀ ትምርት ብቻ አይደለም መንፈስ ቅዱስም ያስፈልጋል ገባሽ ትምርት ብቻ ነው ብለን ይሄን እግዚአብሔር ይሰጠን ወደ ላይ ወጣ አምርኮን ማረከ ይላል ፊሶን 4 ላይ ስጦታ ለቤተ ክርስቲያን ሰጠን የሚለው ያንን ስጦታ መጠቀም ይችላል ባለበት ሐዋርያት ነቢያት አስተማሪዎች አደረገን የሚለውና ወንጌላውያን ያንን ስጦታ ቤተ ክርስቲያን መጠቀም አለበት ለዛ ህዝቡም ልቡ መነሳሳት አለበት ምንድነው ያጋጠመኝ ነገርም አለኔ ምንድነው ካንዳንድ ትምርቶች የተነሳ ከሰዎች ስተት የተነሳ ከአስተኛ ነብዩት እንተነሳ አንዳንድ ቦታ ልባቸው ዝግ ይሆናል ሰዎች እንደ ድንጋይ ከብዳል ሌላ ጊዜ ክፍት ነው ገባሽ እና ያንን እግዚአብሔር በሚያረጋግጥ መንገድ ገባሽ የሚታይ የእግዚአብሔር ነገር ያየነው የሰማነው እናወራለን የሚለውና የጌታ ነገር ስታወር የሚገለጥ ነገር የሚጨበጥ የሚዳሰስ ነገር አለ ዝም ብሎ አይደለም ገባሽ የሚመጣው ነገር የሚታይ ነው የሚጨበጥ ነገር ያንን ነገር ሰዎች የሚያያሉ እና ብዙ ጊዜ ነው ሳገለግል ምድር እጃችሁን አውጡላለሁ ይመልክቱ ባለቤት እጁን ያወጣል ያን ጊዜ መልክት ይናገራል በእንደዛ አይነት መንገድ ህዝቡም ይጠቀማል በተለይ አሁን ለመጀመሪያ ጊዜ ነው አገልግሎት ሲወጣ ለንደን ሄድኩት እንግሊዝ ሀገር ብዙ ሀገር ይጃለሁ እንግሊዝ ሀገር ሲሄድ ያው እንትን አላችሁ አንድ ኤምባሲ የራሱ አንተን አለው ገንዘብ መኖር አለበት የባንክ ቤት ገንዘብ መኖር አለበት ሚስ ማግባት አለብሽ ልጅ ምናምን ቤት ሚሉት ካርታ ምናምን ሙሉት ነገር አለና ሁሉም የለኝም እኔ አሁን እናስገባ ሲትዩዋ መጀመሪያ እነዚህ ፎርማሊቲዎች ዶክመንቶች አማልተዋል ወይስ ተለኝ የለኝም አልኳት ወጣለች እነዚህ ሳይኖሩ ማቴልም አለች እኔ ደግሞ እግዚአብሔር ነው ተዳል ያለኝ እግዚአብሔር ስላት እግዚአብሔርን አጣቀም እና ወጣለች ዝም ብዬ ተቀመኩ እና ዶክመንቴን ደሞ ወረወረችው ዛ ዝም ብዬ ቁጭ ብላለኝ ጌታ ዝም ብዬ የጸለይ ቆየው መጨረሻ ላይ ጧት 2 ሰዓት ተኩል ይገባው 7 ሰዓት ሲሆን አሁን ቁጭ ያያችኝና አቴ ደሞ አይለች ዶክመንቴን ስጪኝ ልክ ዶክመንቱን ስታነሳ ኤግዛሚኑን ፈስ ያዛት ናለች ነው ኢንተርቪው ጠይቃለሁ አለች እንግሊዝ ሀገር ብትሄድ አንተ ምንም ነገር ስለሌለ ተቀራላለች እኔ ዓለምንም ዞሮ አልኳት አልቀርም በቃ በዛ ብቻ እግዚአብሔር ማከል ገባና ሰጠች ስለዚህ እግዚአብሔር ያለው ነገር ሁሉ ይፈጸማል እና አንዶም አንድ ጊዜ በጣም ማረሳ ምስክርነት አሜሪካ ሀገር ስገባ እንደዚሁ አገልግሎቴን ያወቁ ነው የሚጠሩኝና ስገባ በጣም ግሬሽን ላይ የሚሰራው በጣም ኃይለኛ ሰውና ብዙ ሰዎች መለሰ እኔ
فراوتنا ودي لا اقطع قال كمسل اغزابيه دمص ودني متى كايلينيا من هايلينيا نينا قوم سو قالي بتام اسفري نو سويو انا بقى هيركو لك اتقب درس قال بلس يو قال اهونم اجين بلس يو سلو ولت عام تكمتلي هايستم ولت عام تندكمتو زي هاجر السدسور مسط ولت عام بقى بلس يو انغدي ولت عام يجي تاجي كانشي غير قال بفيت هيدالو تراون تكل ادرغالو يا لجيتا بروني كفتوال مالو ስለዚህ ዋናው እግዚአብሔር ብቻ ከኛ ጋር ይሁን እንግዲህ አሁን የያገልግሎት ዘርፍ በቤተክርስቲያን ውስጥ እንደ ኢትዮጵያ ባለች ቤተክርስቲያን ውስጥ በጣም እጅግ እየበዛ ያለ ነው አሁን ላይ ሰዎች ክርስቶስን ከማይት ወይም ከማክበር ይልቅ አገልጋዮቹን ሆኗልና በዚህ ጉዳይ ላይ ምን ይላሉ ምንድነው አሁን በእኛ ጊዜ በትልቆች ስር መገዛት የሚልሽ አሁን ጳውሎስ እነን ጴጥሮስን በትመለከቺ ያሉ የሐዋርያ ሥራ ላይ የሄዱበትን አገልግሎት ለዋኖቻቸው አስተውቁ ነበር እንገባሽ ቤተክርስቲያን ያሉ ሰዎች መገዛት አለብን እግዚአብሔር ላስቀመጣቸው መሪዎች መገዛት አለብን እና ስንገዛ እግዚአብሔር የሚደሰት ይመስለኛል ፊልጵስዩስ ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከል እንደሚገባ ነገር አልቆጠው የባሪያ መልክ ይሶም ይዞ ባዶ አድርጎ እስከ መስቀል ሞት ድረስ የታዘዘ ሆነ ይላል በዚህ ምክንያት እግዚአብሔር ያለል ከፍከፍ አደረገው ዝቅ ስንል ክብር ነው ያለው ልባቸው ለቀና እግዚአብሔር ቸር ነው ይላልና መታዘዝ አለብን እና ትቢት በውስጣችን መግባት የለበትም ስለዚህ ቤተክርስቲያን ስንታዘዝ ጸጋችን እየጨመረን የሚሄደው ለምን ስጦታው የቤተክርስቲያን ነው ለንግድ አልሰጠንም ለቢዝነስ አልሰጠንም እና እኔ ምረዳው ምንድነው ይሄንን በእኛ ጊዜ የነበረው ሆነ አገልግሎት ላይ ቤተክርስቲያን አቲል ካል አሁን እንግሊዝ ሀገር ተከለከልኩኝ ቤተክርስቲያን አቲል ማለት አልተጣለው ጸጣልኩ ታዘዝኩ ታዘዛልኝ እግዚአብሔር ቀረው በኋላ ፓስተር መርድ በጨረሻ ላይ ጠራኝና ክሩሴድ ስቴዲየም ስላለ እዛ ላይ እንድታገለግል ነውልኝ ከብዙ ቀን በኋላ 20 ቀን ማም ካለፈ በኋላ ታዝዤ ማለት ነው ሁለተኛም ከዚህ በፊት ሌላ በነበርኩበት አካባቢ አንድ ሁለት ሰው ስጠልኝ ወደ 80 መቶ ሰው ደረሰና በዛ ህዝቡ ቤተክርስቲያን ሰማችና አቁም አለችኝ ዝጋ ተባልኩ እና ሰው የፈለገ ይመጣ ይዘጋሉኝ ግን ምን ላድርግ ስለው እግዚአብሔርን ስሰማው ቤተክርስቲያን ታዛለኝ ዘጋውት ለምን እግዚአብሔር ጊዜ አልነበረም ያን ጊዜ አሁን እግዚአብሔር ጊዜ ሲሆን እግዚአብሔር መሪዎችን ልባቸውንም ከፈተ እንገባሽ ስለዚህ የእግዚአብሔርን ጊዜ መጠበቅ አለብን መታዘዝ አለብን እኔ ከተማርኩት እግዚአብሔር ጋር አስተማረኝ ከምንም ነገር መልካም ነገር ከሆነ ሁሉ አንጎልም እግዚአብሔርን ብንታገስ ይዮ ብንታገስ ሰምታችኋል እግዚአብሔርም እንደፈጸመለት አይታችኋል ይላል ስለዚህ አገለጋይ ምንድነው ትግስ ያስፈልገናል በርግጥ ልክ አንዳንዶች ደግሞ በራሳቸው ብቻ ዝም ብሎ በስጋዊ የሚሄዱ ሰዎች መሪዎችም እንዳሉ አቃለሁ ግን እግዚአብሔር ያለው ነው የሚሆነው ይሄ ቤተክርስቲያን ሲሸኙኝ አምስቱም ሽማግሌዎች አምኖበታል ለምን የሚታይ ነገር እነሱ አገልጋይ ጣውተው ጋብዘው ያ አገልጋይ አንተ ሰው እግዚአብሔር አሰባል በትውጣ ነው የሚለኝ ፊት ለፊት ነው የሚልሽና እግዚአብሔር እንደዚህ እስከዛ ድረስ ሊናገር ይችላል ጊዜ ብንሰጠው እና ማንኛውም እንፈልገውንም ነገር እግዚአብሔር በጊዜው በሰዓቱ ይሰጠናል ከተበቀነው ነው የሚልሽና በራሳችን መንገድ ሄደን እናመጣው ደግሞ ጥቅም የለውም ያ ነው አለመቸኮል እግዚአብሔርን መጠበቅ ነው እኔ የሚታየኝ አገልግሎት ከጀመሩ ስንት ጊዜ ተሆነ አሁን 30 አመት ይሆነኛል 30 አመት ታውልት 85 የተነገኘው 87 ደግሞ አገልግሎት ጀመርኩኝ ወደ 30 ምናምን አመቴ ነው በጣም ወዳት ሚስታለችኝ ሁለት ልጆች አሉኝ ሁለት ልጆች እናሳድጋቸው ልጆች አሉን እንደዚህ አይነት ነገር አይነውት እንግዲህ በዚህ 30 ሁሉ አመት ውስጥ በዚህ በአገልግሎት ህይወቶት ምን ተማሩ ምንድነው እንዳልኩሽ በዚህ አገልግሎት ውስጥ የምማረው ነገር ሰው ሁሉ ጊዜ ንጹህ አይደለም ምህረቱ ነው የሚያቆመን ንገባሽ ሰው በሚያውም ነገር እግዚአብሔር ይበደላል በሚሰራው ነገር እግዚአብሔር ይበደላል ብዙ ጊዜ ራሴን ሳየው ከሰው ሁሉ የባስቋጣተኛ እንደሆንኩ አቃለሁ ግን እግዚአብሔር የጸጋው ክብር ይመሰገን ዘንድ ወደደን ከወደደን ከታላቁ ፍቅሩ የተነሳ ይላል እግዚአብሔር ፍቅር ነው በእኛ ላይ የተገለጠ ያለው እግዚአብሔር ምህረት ነው እንጂ አሁን እኔ ከሰው የተሻልኩ ሰባኪ ሆኜ አልወለም ቤተክርስቲያን ካናዳ ሲትልከኝ ቤተክርስቲያን ይችላልከች ብዙ 120 ምናምን አገልጋይ አለ ከ120 አገልጋይ ውስጥ ነው ሰናምና ቦርዶአምሮ ወደ ካናዳ ይላኩኝ ካናዳ ሄጄ አላቅምና እዛም ያለው ፓስተር ዘካሪያስ እኔ ወንድ ይሄን አገልጋይ አላቆም ምን እንደማይመጣ ማላቅም ቤተክርስቲያን ይላከቹ እንደ ዱብሊክላን ዘመን አገልግሎቱን አብረን እንምናየው አለ
ناقل جلوتين جابير دموع لسفرين بمياس دينك من قد جابير تناجرة زبون تناجرة مريوتشين تناجرة دقامي ولتي سوسي قبسي سلزي جابير نزي سلم يادر جابير متبك ولتنيا جابير نوصو وجه لسو بيساتو ناون عند بوتا سرامس نامت هاقل جيالو تلقو تشرش واشنطن دي سي باستر عمفري بتعم الباركة ودالو بزي أقاتامي بتعم تلق سونو دكتور عمانويل زا واشنطن إيفانجيلكال تشرش تلقو تشرش لاي بزوز بن الله تشو أسرامستن يجزي نو سيدسا نا من دنو اندزامي وصدن هل جزي سواد ديشن اگر يفل غال مالدا ديشنو اكزابيري من دزو ديشن اگر يشتن يال سلزي شزبو ما يسليكم باستر ما يسليكم نا كتاقسن اكزابيري بروت بمولي كفتال نا بزو هاگر نو اكزابيري ازورين بزير مي هون ودا سلسا ورات تمست درشالو غنا هون بزو اگر يجيتان سرا سرالو اشنگري بزي اگر قلوت جيزيوت በጣም ያሳዘኑት ወይም ደግሞ ያስደሰቱት አጋጣሚን ካለ እኔ እንግዲህ ያው በአገልግሎት መደሰትበት ሰዎች ሲድኑ ነው ጌታን ሲቀበሉ በጣም ደስ ይለኛል እና ድሮ ብዙ መስክር ነበር ከመቶ በላይ ነው መስክር ያመጣው ሰው ግን አሁን ሰዓት ያው እርሜም ጋራ ጌታ ግን ሰዎችን እዚህ ጋር እንደዚህ አይነት ሰው አለ እዚህ ጋር ጌታን የሚቀበል ሰው እንደዚህ ያዝን ብሎ መልእክት ሰጠኛ ለዛ ሰው ጌታን ሲቀበል በጣም ደስታለሁ ለምን መጻፍ ቅዱስ በመላእክት በእግዚአብሔር ትልቅ ደስታ ነው ይላል ሰዎች ጌታን ሲያገኙ እና ከምንም በላይ መደሰትበት ያ ነው ደስታይ በገልግሎቴ ያ ነው ነገም ዛሬም የሚታይ ነገር ሳይ ደስ ይለኛል እንግዲህ ጥያቄዎቻችን ወደ መጨረስ ደርሰናል እንዴ በመጨረሻ እንደው ለተተኪ አገልግሎት አሁን ላሉ ነቢያት ማስተላለፍ የሚፈልጉት እንግዲህ በቤተክርስቲያን ውስጥ ብዙ የተበላሹ ነገሮችን እና ያለንና በዚህ ጉዳይ ላይ ማስተላለፍ የሚፈልጉት መልእክት ካለ እዚህ ላይ ምንድነው ማስተላለፍ እንፈልገው ለተተኪዎችም ላልቀደም ብለውም ላሉትም አሁን በማገልገል ላይ ላሉት ነቢያቶች ምንድነው ውስጥ የሚመጣ ነገር እግዚአብሔርን ቃል ማጥናት አለብን እግዚአብሔር ቃል ሰውን ይመልሳል ከመንገዳችን ከክፉ መንገዳችን ይመልሰናል እስቄል 13 ላይ سنመለከት ስለ ነቢያት አገልግሎት ይናገራል እና ህዝቤን ስለሚያስቱ አስተኛ ነቢያት ይላል በሐሰት መልእክት ለማይመጡ ይላል ስማቸው ከህይወት መዝገብ ይደመሰሳል ይላል በጣም ከባድ ቃል ነው በትርጉሙ መጻፍ ስማቸው ይደመሰሳል ይላል አይሽ ሰው ከህይወት መዝገብ ከመደመሰስ መልእክት ባያመጣ ጥሩ ነው እና ያ ስለሚል አይተን መጻፍ ቅዱስን አይተን ብናገለግል መልካም ነው ላለሁ ለምን እግዚአብሔር የሚያዝንበት ነገር አድርገን በእግዚአብሔር ፊት ተጠያቂ እንሆናለን ደሞ ብትመለስ መልሳለሁ የከበረውን ከተዋረደው በተለይ እንዳፌ ተሆናለህ ስለሚል ዋናው መመለስ አለብን በቃ ማናችን ሁላችን እንሳሳታለን አንድ ጻድቅ የለም አንድ ንጹህ የለም ይላል ሮሜ ላይና ሁላችን እግዚአብሔር ክብር የጎደለን ሰዎች ያሳዘነ ሰዎች ነንና ዛሬም ብንበድለው ምሕረቱ አሁንም አለና ይቅርታ ጠይቀን እንደገና እግዚአብሔርን ብናገለግል ደስ ይለኛል እንደው በዚህ ፕሮግራም ላይ ማመስገን የሚፈልጉት ሰው ካለ ድል ልስጦት አዎ በዚህ ፕሮግራም ላይ አብረው የሚያገለግሉ ቤተክርስቲያን መሪዎች በጣም ወዳቸው ማከብራቸዋሉ እነ ህይወት ሰላም እና ሂሩት ቀለማ እንግዛው ፓስተራቢ በጣም እነሱ ማመስገን ወዳለው እንደገና ፓስተር ደግ ይሁን ይባል አገልጋይ ፓስተራ በራን ሲያትል ፓስተር ግርማ ብዙ ጊዜ ደጋግሞ ይጋብዙኝ ናቸው እና ፓስተራን ፍሬን ዶክተር አማኑኤል አብተውን ማመስገን ፈልጋለሁ ስለደረጋችሁልኝ ደሞ እናንተን ማመስገን ፈልጋለሁ እግዚአብሔር ባርካችሁ ማለት ፈልጋለሁ እኛም ከልብች ጋር ደግና መሰግናለን ወደ ተመልካቾቻችን ለዛሬ ነበርን ተምሳሌት ይሄንን ይመስል ነበር የእግዚአብሔር ኤልሻዳይ ዓለም አቀፍ ቤተክርስቲያን መስራችና ባለራይ ከሆኑት ከነቢይ ዓለማየሁ ጋር ያደረግነው ቆይታ ይሄንን ይመስል ነበር እንደተማራችሁበት ብዙ ተስፋ እናደርጋለን ቀጣይ በሌላ እንግዳ እስከምንገናኝ ድረስ ባላችሁ በሰላም ቆዩ ያልኩኝ አብራችሁ ቆይታ ያደረኩት ቤተልሔም ደረጀ ነኝ አመሰግናለሁ አሜን